ሰላም ጤና ይስጥልኝ የሶደሬ ጤና ነው ማቀርብላችሁ ዶክተር ቤዛይ ጸጋይ ይባላለሁ ለዚህ ፕሮግራም ራስ ምታትን መርጠናል አብራችሁን ቆዩ ለዛሬ ዘንላችሁ የቀረብነው ስለ ራስ ምታት ነው ራስ ምታት እንግዲህ ሁለት አይነት አለ primary እና secondary እንላቸዋለን primary ብለን የምንላቸው በውል የሚታወቅ ምክንያት ወይም መንስኤ የሌላቸው ሲሆኑ ከነዚህም በዋነኝነት ሶስት የራስ ምታቶች ይገለጻሉ የመጀመሪያው migraine የማይግሬን ራስ ምታት ሲሆን ሁለተኛው tension headache እንለዋለን ሶስተኛው ደግሞ cluster headache እንላቸዋለን እንግዲህ ለዛሬ በዋነኝነት ዲስከስ የምናደርገው ስለ ማይግሬን ይሆናል ሌላኛው የራስ ምታቶች ደግሞ ሰከንደሪ ብለን የምንላቸው በብዛት ካደጋ በኋላ ወይም ከተለያዩ የጭንቅላት ስብራት በኋላ ወይም ካንሰር ከካንሰር በኋላ የካንሰር ውስጥ ካይምሮአችን ጋር ካይምሮአችን የሚነሳ ሊሆን ይችላል ወይም ደግሞ ከሌላ ቦታ ወደ አይምሮአችን የሚሰራጭ ሊሆን ይችላል በእነዚህ ምክንያቶች የሚፈጠረውን ራስ ምታት ሰከንደሪ እንለዋለን እንግዲህ እንዳልኳችሁ ለዛሬ ዘን የቀረብነው ስለ ማይግሬን ራስ ምታት ነው ማለት ነው ይሄንንም የመረጥንበት ምክንያት ምንድነው አብዛኛው ጊዜ ታካሚዎች ያላቸውን ራስ ምታት እኔማ ማይግሬን አለብኝ ብለው ይሉታል ወይም ደግሞ ማይግሬን ይያላቸው አይ የኔ ራስ ምታት ማይግሬን አይደለም ይሉታል እንግዲህ ይሄንን የተሳሳተ ግምት ለመለየት በማሰብ ይሄንን ፕሮግራም አዘጋጅተናል እንግዲህ ስለ ማይግሬን ራስ ምታት ከመልክቶቹ ስንነሳ ማይግሬን ራስ ምታት ከሌሎች ራስ ምታቶች የሚለየው የመጀመሪያው ይህ ራስ ምታት ከጀመረ ሰዓት ጀምሮ ደቂቃዎች በሄዱ ቁጥር ሰዓት በሄደ ቁጥር ይህ ራስ ምታት ሞር እየጨመረ ነው የሚሄደው እና የራስ ምታቱም አይነት ታካሚዎች ምን ብለው ኤክስፕሌን ያደርጉታል የሚመታ አይነት ራስ ምታት ወይም ፐልሳታይል ብለን የምንለው ትሮቢንግ ወይም ፐልሳታይል ብለን የምንለው አይነት ራስ ምታት ይኖራቸዋል ማለት ነው ሌላኛው የራስ ምታት ከሌላ ራስ ምታት የሚለይበት ምንድነው በተለያዩ ድምጽ ሊሆን ይችላል ወይም ብርሃኖች አንዳንድ ጊዜም የተለያዩ ጠረኖች ይሄን ራስ ምታት ያብሳሉ በተቃራኒው ደግሞ ሰዎች ድምጽ የሌለበት ወይም ዝም ያለ ክፍል ውስጥ እና እንዲሁም ብርሃን የሌለበት ክፍል ውስጥ ጋደም ሲሉ ደግሞ የተሻለ ወይም ለውጥ ያሳያል ማለት ነው የራስ ምታት እዚህ ጋር ነው ትልቁ እንትን ስታት የሚፈጠረው የራስ ምታት በብዛት ከፍሎ ያንደኛውን በኩል ያለውን ራሳችንን ብቻ ያመናል ግን የሚፈጠረው ከ60 እስከ 70% ያሉ ታካሚዎች ላይ ብቻ ሲሆን የተቀሩት ታካሚዎች ላይ ደግሞ ሙሉ ራስ ምታታችንን ይዞ እንደሚያም ጥናቶች ያሳያሉ ሌላው የራስ ምታት አብሮ ተያይዞ ማስመለስ ማቅለሽለሽ ባህሪ አለው ይህንንም ከ10 እስከ 20% ታካሚዎች ላይ እናያለን ከዚህም ጋር ተያይዞ አንዳንድ ጊዜ እንባ ማቀረር አፍንጫን የማፈን ስሜት አብሮ ተያይዞ ይኖራል ማለት ነው እንግዲህ ራስ ምታት ማይግሬን ራስ ምታት ከባድ ራስ ምታት ብለን የምንለው ነው ግን የተለያዩ ጥናቶች በተለያየ ጊዜ ተሰርተው የሚያሳዩት ምንድነው የራስ ምታት የፈለገ ያክል ከባድ ቢሆንም ጥሎም ያልፈው አይምሮአችን ላይ ጥሎም ያልፈው የተለየ ወይም ቀሪ ጉዳት እንደሌለ ነው የሚያሳየው ሶ ይህ ራስ ምታት ደግሞ ከሌሎች ራስ ምታቶች የሚለይበት ዋነኛው ደግሞ ሌላው ራስ ምታቱ ከመጀመሩ በፊት የምናያቸው ምልክቶች ናቸው ኦራ ብለን እንላቸዋለን ከ120% የሚሆኑ ታካሚዎች ላይ እናያለን ሶ እነዚህ ምልክቶች ምንድነው የሚሆኑት ይህ ራስ ምታት ከመጀመሩ በፊት ሰዎች አይናቸው ላይ ብርሃን ያያሉ እንደዚህ ዚግዛግ አይነት መስመርን ያያሉ
በተለይ ደግሞ የመደንዘዝና የመንዘር ባህሪ በተለይም የታችኛው ካይናችን በታች ያለውን የፊታችን ክፍል ከንፈራችን ላይ ምላሳችን ላይ እነዚህን ቦታዎችን ያያዘ የመደንዘዝና የመንዘር ስሜት ይኖረናል። በዛ ላይ ደግሞ አንዳንድ ጊዜ እጃችንንም ራሱ የመንዘርና የመደንዘዝ ባህሪ ይኖረዋል ማለት ነው። ሌላው ራስ ምታቱ ከመጀመሩ በፊት የምናየው እና ለታካሚዎችም አስደንጋጭ ሊሆን የሚችል ምልክት ምንድነው? የጡንቻ መስነፍ ነው። ቴምፖራሪ ሆነ የጡንቻ መስነፍ ሊኖረን ይችላል። አንዳንድ ጊዜም ያነጋገራችን ላይ የመንተባተብ ነገር ሊኖረን ይችላል ማለት ነው። ይሄም ቴምፖራሪ ነው ማለት ለትንሽ ጊዜ የሚቆይ ነው፣ ግን ታካሚዎችን ያስደነግጣል። ሰው እነዚህ ምልክቶች በአቨሬጅ ከ5 እስከ 20 ደቂቃ ድረስ ይቆያሉ። አንዳንድ ጊዜም በጣም ሲጨምር እስከ 1 ሰዓት ድረስ ሊቆዩ ይችላሉ። ግን ምንድነው እነዚህ ምልክቶች ልክ እንዳለቁ ወዲያው ራስ ምታቱ ይነሳል ማለት ነው። ሰው እነዚህ ምልክቶች በዋነኝነት ማስተዋል የሚገባን ነገር ይሆናል ማለት ነው። እየተያየን ያለነው ስለ ራስ ምታት ነው። አሁንም አብራችሁን ቆዩ። ሌላው እዚህ ጋር እንግዲህ ስለ ማይግሬን ስናነሳ ምንድነው የሚያነሳሳብኝ የሚለውን ነገር ማወቅ የመጀመሪያው ነገር ነው። ሶ የሚያነሳሱት ነገሮች የተለያዩ ነገሮች ከመናደርጋቸውና ኢንቫይሮንመንታችን ላይ አካባቢያችን ላይ ያሉ ነገሮች የተለያዩ ነገሮች ያስነሱብናል። ከሚያስነሱት የመጀመሪያው ምግብ ነው። አመጋገብ ላይ የመጀመሪያው አልኮሆል ይጣቀሳል። ሌላኛው ደግሞ ለረጅም ጊዜ የቆየ አይብ ሊሆን ይችላል፣ ቸኮሌት ሊሆን ይችላል፣ ወይም የተለያዩ ካፌንን ያዙ ካፌን ያላቸው ምግቦችን እንደ ትሪገር ይሆነናል ማለት ነው። ሌላኛው ደግሞ ሴንሰሪ ብለን የምንላቸው ከምናየው ብርሃን የተለያዩ ብርሃን ሊሆን ይችላል፣ የምንሰማው ነገሮች ወይም ደግሞ የተለያዩ ድምጾች ሊሆን ይችላል፣ ከምናሸተው ነገር የተለያዩ ጠንከር ያለ ሽታ ያላቸው ወይም ደግሞ ጭስ በራሱ እንደ ማነሳሻ ወይም ደግሞ እንደ ትሪገር ሆኖ ይታያሉ ማለት ነው። ሌላው ሆርሞናል፣ ይሄ ወንዶች ላይ ብዙ የተለመደ አይደለም፣ ሴቶች ላይ ግን በየወር የወር አበባ ጊዜ ወይም ደግሞ እነዚህን ለወሊድ መከላከያ የምንጠቀምባቸው እንክብሎችን በሚወስድበት ጊዜ ራስ ምታቱን እንደ ትሪገር ሆኖ እንትን ይላል ማለት ነው። ሌላኛው እንግዲህ በሴቶች ላይ ነው የተለመደ የሚሆነው። ይህም ምንድነው በየወር አበባ ጊዜ ወይም ደግሞ ለወሊድ መከላከያ የምንጠቀማቸው እንክብሎችን በሚወስድበት ጊዜ እንደ ትሪገር ይሆናል ማለት ነው። ሌላኛው ደግሞ ስትረስ ነው። ስትረስ ስንል ወይ ሰውነታችን ላይ ሊሆን ይችላል ወይም ደግሞ የኢሞሽናል ወይም ሳይኮሎጂካል ስትረስ በራሱ እንደ ትሪገር ይሆናል። ይህም ስንል ምንድነው ሰውነታችን ላይ ወይ ኤክሰርሳይዝ ከመጠን ያለፈ ኤክሰርሳይዝ ወይም ከመጠን ያለፈ ስራ በምንሰራበት ጊዜ ሊሆን ይችላል፣ ወይም ደግሞ ጭንቀት ካለብን የመንፈስ ጭንቀት በራሱ በቅርብ ሰው ያጣነው መለያየት ሊሆን ይችላል። የተለያዩ መንፈስን ጭንቀት ሊፈጥሩ የሚችሉ ነገሮች በራሱ እንደ ትሪገር ይሆናሉ ማለት ነው። ሌላኛው ደግሞ ከዚህ በፊት በተከታታይ ወይም በልምድ ስናደርገው የቆየናቸው ነገሮች እንደ አዲስ ስንቀይር፣ ይህም ለምሳሌ ከአንድ ቦታ ወደ አንድ ቦታ ሙቭ ስናደርግ፣ በተለይም ደግሞ ታይም ዞኑ የተለያየ ከሆነ እንቅልፍ የምንተኛበት የተለመደ ሰዓት ኖሮን ከዛ ውጪ ወይም ያነሰ ሰዓት ወይም የተለወጠ ሰዓት ሲኖረን ምግብ አመጋገባችን ላይ ዳይት ማድረግ ወይም ደግሞ ምግብን መዝለል ወይም ከተለመደው ሰዓት ውጪ መመገብ በራሱ ሌላኛው ራስ ምታቱን እንደ ማነሳሻ ይሆናል ማለት ነው። እንግዲህ እነዚህን እንደ ማነሳሻ መሆናቸውን ካወቅን በምን መልኩ ነው ታዲያ ራስ ምታት ውስጥ ከመጣብኝ በኋላ ምንድነው ማደርገው የሚለውን ማወቅ ግዴታ ነው።
ይሄንን እንግዲህ ምንድነው ማድረግ ያለብን ሄዴክ ዲያሪ የሚባል አለ የምንድነው ራስ ምታቱ በጀመረን ሰዓት መዝግበን ማስቀመጥ የሚገባን የተወሰኑ ነገሮች አሉ ለምሳሌ በምን ሰዓት ነው የጀመረኝ ምን ሰዓት ምን ያክል ሰዓት ፈጀ ማለት ጀምሮ እስከሚያልቅ ድረስ ምን ያክል ሰዓት ፈጀ የሚለውን መጻፍ ምንድነው ያስነሳብኝ ነገር ሲጀምር ምረኝ ምን አደረኩኝ ምን እየተመገብኩ ነበር ወይ ምን የተለየ ያደረኩት ነገር አለ ምንስ ወስድ ተሻለኝ የሚለውን ነገር መዝግበን ማስቀመጥ ይህም ለምን ይጠቅመናል ለሚቀጥለው ራስ ምታት ወይም ደግሞ መፈጠሩ ስለማይቀር ሌላ ጊዜ ራስ ምታት በሚኖርበት ጊዜ እዚህ ጋር ያደረግናቸው ነገሮች በሚቀጥለው ላይ አናደርግም ማለት ነው እንግዲህ ወደ ህክምና ወይም ትሪትመንቱ ስንመጣ ኖርማሊ ራስ ምታቱ ማይግሬን በራሱ ሰልፍ ሊሚቲንግ የምንለው ነገር አለ ይሄ ምንድነው በራሱ ነው የሚተው በአቨሬጅ ከ4 እስከ 72 ሰዓት ድረስ ይቆያል እና ይሄንን ራስ ምታት ከጀመረ በኋላ ስፔሻሊ ከጀመረ በኋላ መድኃኒቱን መውሰድ ብዙ ጥቅም አይኖረውም የልቁንስ ቀደም ባላቸው ኦራ በመንለው ወይም ከራስ ምታቱ በፊት ያየናቸውን ምልክቶች ሲኖሩ የዛን ሰዓት ብንወስድ መዳኒቱን ወይም ደግሞ እንዳልነው አብዛኛው ታካሚ እነዛ ምልክቶች ላይኖሩት ስለሚችሉ ለክ ራስ ምታቱ በሚጀምርበት ሰዓት በፋርማሲ ላይ በቀጥታ ሄደን ልናገኛቸው በምንችለው መዳኒቶች አስፕሪን ሊሆን ይችላል አይቦፕሮፊን የተለያዩ የራስ ምታት መዳኒቶችን በመጠቀም የተወሰነ ማስታገሻ ወይም ደግሞ ህመሙ የሚቆይበትን ጊዜ በተወሰነ መልኩ ያሳጥርልናል ማለት ነው። እንግዲህ እነዚህን በማድረግ መከላከል ይቻላል ማለት ነው። ተዛሬ ያቀርብንላችሁ ይሄን ይመስል ነበር። እናንተም እንድናቀርብላችሁ የምትፈልጉት ፕሮግራም ካለ ጻፉልን። አብራችሁን ስለቆያችሁ እናመሰግናለን።